الحمد لله رب العالمين والصلاة والسلام على من بعثه الله رحمة للعالمين وعلى آله وصحبه أجمعين إخوتي وأخواتي في الله السلام عليكم ورحمة الله وبركاته كيفية تربية الأولاد لجوجين እንደትነው ምንንከባከባቸው ምናሳድጋቸው ምን አይነትን ጽንሰ ሐሳብ ነው ምናስጨብጣቸው ከሚለው ትምርታችን ውስጥ احذر التناقض ለልጆችህ የምትሰጠው ተርቢያ የምታሳያቸው ተግባር ተቃራኒ እንዳይሆን ጥንቃቄ አድርጋንተ አባት አንቺ እናት احذر ወላጆች ጥንቃቄ አድርጉ ምንን አተናቁዶ في التربية ለልጆች በመናሳያቸው የተግባር ዕውቀት የተጋጨ የተቃረነ ነገር አታሳያቸው ምን ማለታችን ነው ልጅ እንዲህ ያለ ሰጣሃለሁ ካልክ ኋላ ዞር በላ ይባልም አልሰጥህም አይባልም ቃል ከገባህ ቃልህን ተግባራዊ አድርግ ቃል ገባህላችሁን ቃል ገባችሁላችሁን ፈጽሙላችሁ ቃል ስትገቡ አስባችሁ ግቡ ምታደርጉትን ነገር እማታደርጉትን ነገር ቃል አትግቡ ዛሬ ቃል ገብታችሁ ነገ ምታፈርሱ ከሆነ ተርቢያው እዚጋ እየሰጣችኋቸው ያለው ግንዛቤ ምንድነው እሰጣለሁ አልሰጥም ማለት ይቻላል ትበላለህ አትበላም ማለት ይቻላል ተቃራኒ ነገር ነው ያስተማርናችሁ ያለው ልጆች የሚወስዱት ዋና ጽንሰ ሐሳብ ይሄ ነው ስለዚህ ተናቁድ እንዳይሆን ልጅናቸው አያውቁም ብላችሁ እንደዛ አድርግልህ አለ ካላችሁ ማድረግ አለበት እምታደርጉት ነገር ቃል ግቡ እምታስተምሯቸው ነገር እምትተገብሩት ይሁን طيب እምንሰራው ነገር ነው መናገርና ማስተማር ያለብን ሁሉ ግዜ ተቃርኖ መሆን የለበትም እንዳንዳንድ እንደተበላሸ ፖለቲካ ይሄን እናደርጋለን ብሎ መንግስት አደርጋለሁ ያለውን ነገር ሳይጀምር ገንዘቡን የት እንደገባ ሳይታወቅ የሚቀርበት ግዜ አለ የሚቀጥለው ምርጫም እንደዛው ቃል ይገባል ስለዚህ ይሄ ህብረተሰብ ያንሰው እንዴት ነው የሚያምነው ያንን የፖለቲካ መሪ እንዴት ነው የሚያምነው እያሳየው ያለው ተግባር ሌላ ነው እየተናገረው ያለው ነገር ሌላ ነው ወላጆችም ለልጆቻቸው ያው እንደ ፖለቲካው መሪነት ወሰዱት ይሄን አድርግልሃለሁ ይሄን እናድርግላችኋለን ካል ያልነው ነገር አድርገን ከተገኘን እነርሱም ነገ ሲያርጉ አድርገዋለሁ ያሉት ነገር እንደ ወላጆቻቸው አድርገው ያሳያሉ አለዛ ወላጆቻቸው እንዳታለሏቸው እነሱም ለልጆቻቸው አታላይ ነው የሚሆኑት ለማንኛውም ሰው እንደዛው የሚሆኑት ስለዚህ احذر ايها الاب احذري ايتها الام من التناقض كتقاراني حسابوچ تنقاقي انادرغنو لجوچن سبسب بادرغن كلن ماندلاي قچ ادرغن اناوياچو انمكراچو عندن حسابوچن انلواوات اسي ሁላችን قچ بالو انت يتوالك انچ يتوالش انتس انچ سيال عندي باند من سراچو من تماراچو አንድ ባንድ ነገስ ምን ማድረግ ታስባላችሁ የነገስራችሁ ምንድነው ማታ ላይ ቁጭ አድርገህ ጠይቃቸው አወያያቸው ጃሊስሁም አብራሃቸው ቁጭ በል ወስማዕ ለሁም እሚሉህን ነገርም ደሞ ጆሮ ሰጥተህ አድምጣቸው ወስማዕ ለሁም አድምጣቸው ይሄ ጠቃሚ ነው ወአሽዕርሁም ቢአህሚየቲሂም ልጆች ለወላጆቻቸው እንደሚያስፈልጉ ትልቅ ቦታ እንዳላቸው አህሚያ ማለት በጣም አስፈላጊ ከሚባሉ ጉዳዮች የልጆቻችን ጉዳይ ነውና የእናንተ ጉዳይ ያሳስበናል ልጅ በትዳርህ ላይ እንዴት ነህ ምንስ አቀበት ምንስ ችግር ነገር አጋጥሞሃል ምንስ ጥሩ ነገር አገኝተሃል ልጅ ትዳርሽ ላይ እንዴት ነሽ ብለን ቁጭ ብለን እናወያያቸው የልጆች ነገር ያንገበግበኛል የልጆች ነገር ያሳስበኛል እያን ካወያየናቸው والله بمحكلاتنا يالو بلجوچنا بولاجوچ مكاكل يالو غنيونت كميتطبقو بلاي ياماره ايتستكاكله انديميقتل اعطايقم
በመሆኑም አብርሃቸው ተቀመጥ አድምጣቸው አስፈላጊነታቸውን ትልቅ ቦታ እንዳላቸው አስረዳቸው አስረጃቸውና ተም ነው እንደገና አስፈላጊ ሆኖ ሲገይ ደግሞ አንዳንድ ጊዜ አቂብሁም ኢዳ ለዚመ الامر ነው አስፈላጊ ሆኖ ሲገኝ በመጀመሪያ ጊዜ ያው ቁጣት አይወሰድም አንዴ ሁለቴ ሶስቴ እናልፋቸዋለን በማስጠንቀቂያ በመናምን ነገር ከዚያ በኋላ ግን አግባብ ነው በሚንለው ቁጣት ለናሳያቸው ይገባል እዚህ ጋር ምናልባት ቁጣት ሲባል ዝም ብሎ ትልቁ እርምጃ እንዳይመሳችሁ በርግጫ አይኑን ንምታው ጉሩን ንምታው ሳይታወቀ ምናደርገው አይደለም በአግባብ ልጅን እንዴት መቅጣት እንዳለብን እንዳስፈልጋግነቱ ቁጣም ይበቃው ልጅ አለ ፍትህን እንደ ቆጣ ብለህ ካሳየው እንደ ዱላ የሚቆጥረው አለ አልহামዱሊላህ በዚህ ላይ ያጋጠሙንም ያየናቸውም ብዙ አስተምሮቶች አሉ ምንም ዱላ ሳይነካን እምንፈራ ገና ሲናገር የቱለህ ነው ሲለን እምንፈራቸው ወላጆች ነበሩ ገና ሊናገሩን ነው ብለን አደብ እንይዛለን ከዛ በኋላ ነጋ ይደግመን የሚያነገር እንደዚህ ያሉ እርምጃ ሲባል እፊት ላይ ብቻ የሚነበብ ቁጣ ሊሆን ይችላል እንዳስፈልጋግነቱ ቦታ አይቶ ቆንጠጥ ማድረግም ሊሆን ይችላል ከትንሽ ነው የሚጀምረው እርምጃ ቁጣት ከትንሽ ቁጣት ነው የሚጀምረው ከትልቅ ቁጣት አይጀምርም እንደገና ዛሬ ቀጣን ማለት ዛሬ ቆንጠጥናቸው ማለት ከዛ ስራቸው ከተቆጠቡ ፍቅራችን መልሰን መስጠትና እንደነበረ ያው አህያ ይራገጥ ምን አይሳበርም እንደሚለው እናትና ልጅ አባትና ልጅ ያው ቁጣትም ቢሰጣቸው እርምጃም ቢወሰድ ነገዝሮ እናትና አባት ናቸው ደግሞ ያ የሚሰጠው ቁጣት አግባብ ባለው መልኩ ከሆነ ለልጆችም ይጠቅማል እንጂ አያስቆርፋቸውም አያስቆጣቸውም ለወዳው ደንገጥ ቢሉም ማለት ነው ይሄም ደግሞ እንዳስፈልጋግነቱ ብዙ ድካሞችን ብዙ ልፋቶችን ከለፋን በኋላ የመጨረሻ ሲሆንብን ነው የመጨረሻ እርምጃ ቁጣት ሲሆንብን ስንገደድ ብቻ ማለት ነው ሌላው ኢአነቱሁም አላ ቢርከ ላንተ ለአባት ላንቺ ለእናት ልጆች በጎ የሚሰሩ ጥሩ የሚሰሩ የእናት አባት ሀቅ እንዲወጡ ለማድረግ የእናንተ ትብብር ያስፈልጋቸዋል የእናንተ ትብብር ያስፈልጋቸዋል طيب ይሄ ደግሞ እንዴት ብሎ ነው የሚያስፈልጋቸው እንዴት ነው ምንረዳቸው አንድ አንድ አባትኮ ለሱ ሲጨነቁለት አንተ ደግሞ ለኔ ያደረከው መቸው ዘርበል ብሎ ይገረማምጣል ሀዳ ያደረገለት አላደረክልኝም ካለው ነገ አድርግለት አንድ ባብይች ነገር ላንተ ነው ያመጣው ብሎ ሲያመጣልህ ያን ነገር ባትፈልገውም እሰየኔ ልጅ ሐሳብህ ብቻ ይበቃኛል ነገ ነገ ወዳ ጦር ነገ ስታገይ ጦር ነገ እንደምታመጣልኝ ይሄው ራሱ ስራህ ይመስከራል ልጅ ሰይ ብለን እንሸኘዋለን ነገ ደግሞ የበለጠ ሰይ እንዲባል ብሎ ጦር ነገ ሰርቶ ይመጣልናል ግልጽ ነው እንደገና አባት በመሆኑ ብቻ መወደድ የሚፈልግ አባት አለ ያባትነትን ተግባር ሳይፈጽም ሀዳ ልጅ እንዴት ብሎ የሚያገዝህ እንዴት ብሎ ከጎንህ የሚቆመው አባቱ ነው መጀመሪያ አንተ እናት ሆኝው አንቺ መጀመሪያ የእናትነትን መብት አሳየው እናት አዛኝ ነች አዛኝነትሽን በልጅሽ ላይ አሳየው አሳያት አባትም አባትነትን አሳይ አብሮ መቀመጥ ብያለሁ የፊት ፈገግታ መስጠት ብያለሁኝ አስፈላጊ ተብብሮችን ማድረግ ብያለሁ ያ ነገር ዛሬ ዋልንላቸው ውለታ ለነገው ለነሱ ለኛ ለመጦር ይሄ ዛሬ ምናደርገው አስተዳደግ በጣም ከፍተኛውን ቦታ ከፍተኛው ሚና ይጫወታል በመሆኑ ወላጆች አይኑ አውላደኩም ልጆቻችሁን እርዷቸው ሊልብር ኢለይኩም ለእናንተ በጎ ለመስራት አግዟቸው ተባበሯቸው لا تجبر ولدك على ان يكون مثلك في الوظيفه እንዳንተው አንተ ፖሊስ ከሆንክ ልጅህም ፖሊስ እንዲሆን አታስገድደው አንተ ወታደር ከሆንክ ልጅህ ወታደር መሆን አለበት ብለህ አታስገድደው አዝማሪም አዝማሪ እንዲሆን ይፈልጋል አባውደውም አባውደ እንዲሆን ይፈልጋል ይሄ ኮሎም የሚታየው አብዛኝ ሰዎች ጋር የሚታየው በቃ አባትየው ገበሬ ከሆነ
ልጁም ገበሬ እንደሆነ የሚፈልገው? ለምን የገበሬው ልጅ መምህር መሆን የለበትም እንዴ? የገበሬው ልጅ መሐንዲስ መሆን የለበትም እንዴ? የአባ ውዴው ልጅ ጠቅላይ ሚኒስትር መሆን የለበትም እንዴ? ስለዚህ ያንተን ስራ ብቻ ታሳየው። አባትየው ሌባ ከሆነ ሌባ ሊሆን ነው እንዴ? ስለዚህ ምን መሆን አለበት? ልጅህ ወደ ተሻለ እንዲመጣ ነው መጣር አለበት። ግድ እኔ የምፈልገውን ብቻ አድርግ፣ ገጠር ነው የምኖረው ገጠር ኑር፣ ከተማ እንዲ አይባልም። በአግባቡ ጥሩ ቦታ ላይ እንዲያድግልህ እንዲቀጥልልህ ብቻ መጣር ነው ያለብህ፣ ከአንተ የተሻለ እንዲሆን ነው። አሊም ከሆነ አባትየው የበለጠ ልጅ ደግሞ ከእሱ የበለጠ አሊም እንዲሆን መፈለግ አለበት። አባትና ሼህ ይላሉ ሼሆቻችን ሲያስተምሩን፣ ወላጆችና ሼህ፣ ወላጅ ለልጁ ሼህ ለተማሪዎቹ ምቀኛ አይደለም ይላሉ። መሻይኾች ተማሪዎቻቸው፣ ደረሶቻቸው ከነርሱ የበለጡ አሊሞች እንዲሆኑ ነው የሚፈልጉት፣ የበለጠ አሊሞች እንዲሆኑ። ወላጆችም ልጆቻቸው ከነሱ የተሻለ ኑሮ እንዲኖሩ፣ ከነሱ የተሻለ እውቀት እንዲኖራቸው ነው የሚጥሩት። ይሄ ነው መሆን ያለበት እንጂ ግድ አንተ ያስካትን ብቻ እንዲይዝልህ አትሞክር ነው የሚለን። ይኽርጅ ልሐየ ሚነል መይት ወይ ይኽርጅ መይተ ሚነል ሐይ ነው እንግዲህ። ስለዚህ ከአንዱ አንዱ ሲሆን ነው እንጂ ሁልጊዜ አንዱን ብቻ ተከትሎ መሄድ አይደለም። ስለዚህ ልጅህን እንዳንተው ብቻ እንዲሆን አድርገህ አምባገነን ሆነህበት ያንተን ስራ ብቻ እንዲቀበል አትሞክር። ለየት ያለ ነገር አምጥቶ ራሱን ጠቅሞ ቤተሰቡን ለውጦ ወደ ተሻለ ነገር እንዲደርስ መጣርና መሞከር አለበት ነው። ልጅህ ላይ የወደፊት ህይወቱን በጭንቀት ውስጥ እንዲገባ አታድርገው። ላተቡስ ፊህም ፊ አውላዲከ ሩሕ አልኸውፊ ወልቀለቅ፣ የመጨናነቅ መንፈስ በውስጡ አትልቀቅበት፣ በውስጣቸው አታስገቡባቸው። የወደፊት ህይወታቸው ብሩህ እንደሚሆን የተስተካከለ የተሻለ አሁን ከእኛ ከያዝነው የተሻለ ስራ ይዛችሁ ጥሩ ነገር ላይ ደርሳችሁ ለሰው የሚጠቅም ድርጅት ከፍታችሁ ለውጥ ታመጣላችሁ እያል ሞራል ነው መስጠት ያለብን። አንተ ደግሞ አርሰ ከበላህም ጥሩ ነው ጎጆም ካስክ ጥሩ ነው እያሉ እኮ የልጆቻቸውን ሞራል የሚያዳሽቁ በጣም ብዙ አሉ። እንደዚህ አይገባም። እንደማንም ብለችን ትምህርቷን ተምረህ መቀጠር ካልቻልክ የወደፊት ህይወት የተበላሸ ነው መኖር አትችልም እያል ጭንቀት ውስጥ ማስገባት የለብንም። ትምህርቱ ጎበዝ ሁን። ጎበዝ ከሆንክ ራሱን የቻለ የትምህርት ድርጅት ትከፍታለህ። መምህር መቀጠር አይደለም፣ ከፍተህ አስተማሪዎችን ትቀጥራለህ። እንደዚህ ነገር ከፍ ያለ ነገር ከዚያም በላይ መስጠት ያለብን እንጂ ተቀጣሪ ሙወዘፍ የመንግስት ተቀጣሪ እኮ አንዳንድ ዑለማዎች ተቀጣሪ መሆን አሁን ላይ ያ ድሮ የነበረው የባርነት ባህሪ ነው ይላሉ። ባሪያ ድሮ ታውቃላችሁ፣ በኪሱ ብር የለም፣ ሰርቶ ለአለቃው ነው መንቀሳቀስም አይችልም ያላለቀው። ስለዚህ ጁሙዓ አይወጅበትም እንዲህ ያለ ነገር አይወጅበትም ይባላል ባሪያ። ለምን? አለቃው ነው የሚያሽከረከረውና። ስለዚህም አሁን ተቀጣሪ የሆነ ሰው ጠዋት ከጠዋቱ 2 ሰዓት እስከ ቀን 6 ሰዓት ወይም እስከ 12 ሰዓት ተቀጣሪ ነህ ከተባልክ እዚህ መካከል የፈለገ ስራ ቢመጣ ሀጃ ቢፈጠርብህ መውጣት አትችልም። ከወጣህም አስፈቅደህ ነው። እንዲያ ችግር አጋጥሞ ነበር እንዲሁ መሄድ ፈልጌ ነበር ማን ብለህ ቀባጥረህ ነው። እንደዛ እንዳይሆን ራስህ የራስህ ድርጅት ከከፈትክ ግን እንደፈለግ ትንቀሳቀሳለህ። ኃላፊው አንተ ነህ። ይህን አድርጉ ይህን አታድርጉ የምትለው አንተ ነህ። ልጆቻችን ወደ ትልቅ ነገር ደርሰው በሰው ቁጥጥር ሳይሆን እነሱ ተቆጣጣሪ እንደሚሆኑ ብሩህነት ተስፋ ነው መስጠት ያለብን እንጂ ሞራላቸውን የሚያዳሽቅ ነገር መስጠት እንደሌለብን ሁላችንም ልናውቅ ይገባል። ይህም ማለት አንዳንድ አመራሮች አትስጥ ማለት አይደለም። እንደ አስፈላጊነቱ እንደዚሁ እንደዚህ ቢሆን ጥሩ ነው፣ ይህ ቢሆን ጥሩ ነው እያል የሚጠቅምና የሚጎዳቸውን ነገር ኢርሻድ አመራር ከመስጠት ወደኋላ አንልም። ነገር ግን ይህን ካላደረክ እንዲህ ያህል ነገር ነው ያለብህ፣ ወደፊት ይህ ነገር አለብህ ብለን ጭንቀት ውስጥ ማጣት ውስጥ ህይወትን መምራት ወደ ያለመቻል ነገር ጭንቀት ውስጥ ማስገባት የለብንም ነው። ይህ እንዳይሆን ሁላችንም ለልጆቻችን ጥሩ ተስፋ
ጥሩ ብሩህ ነገር መስጠት ላይ ብንለማመድ ጥሩ ነው። ለጀሰየ ማሻአላህ በዚህ እንትን ከቀጠልክ፣ በዚህ ስራ፣ በዚህ እንቅስቃሴህ፣ በዚህ ሞራልህ ከቀጠልክ ወደ ትልቁ ነገር እንደምትደርስ ትልቅ ተስፋ አለን። ኢንሻአላህ ቢኢዝኒላህ ይያል ማበረታታት ማጠነካከር ነው ከኛ የሚጠበቀው። እንግዲህ ባለፉም የሰጠናቸው ትምህርቶች አሁንም እያልናቸው ያለነው ነጥቦች ጥሩ ቤተሰብ ለመመስረት ጥሩ ግንዛቤ ለመስጠት በጥሩ ግንዛቤ ቤተሰብ መስርተን ቤተሰብ ሲደመር ደግሞ ወደ ህዝባዊነት እየመጣ መጠቃቀም ትልቁም ነገር ላይ መድረስ ጥሩ ህይወትን መኖር የሚቻልበት ሁኔታ ስለሚፈጠር ያው ልጅ ደግሞ የልጆች ጉዳይ እንደ ኢስላም በጣም አንገብጋቢና አስፈላጊ መካነቱል አብና ፊል ኢስላም ትልቅ ቦታ ስላለው ነው። ቁረተ አዕዩን የአይን ማረፊያዎች ናቸው ልጆች ማለት። ስለዚህ ትልቅ ቦታ አላቸው። በመሆኑም ሰው ለልጆቹ ማድረግ ያለበት ነገር ሁሉ አድርጎ ልጆቹ ጥሩ ሆኖ ማግኘት ትልቅ ነገር ነው። ልጅ ላይ ትኩረት የሰጠነው ለዚህ ነው። ምናልባት ብዙ የሚሰጡ ትምህርቶች እያሉ ልጅ ላይ ልትሉ ትችላላችሁ። እና ልጅ ላይ ትልቅ ስራ ከሰራን፣ ቤተሰብ ላይ ትልቅ ስራ ከሰራን፣ ሁሉም በየቤቱ ሁሉም አካባቢውን ቢያጸዳ ከተማዋ ትጸዳለች እንደሚባለው፣ ሁሉም ቤተሰቡን ቢያጸዳ እና ውስጥ ያለውን ችግር ነገር ቢቀርፍ በዘር በብሔር በመልክ በከለር በምናምን በቋንቋ የተበታተነውን ህብረተሰብ አንድ ወደ ማድረግና ወደ መዋደድ ወደ መፋቀር ለማምጣት የምንችለው ከቤተሰብ ጀምረን ስንሰራ ነው። አንዱ የአንዱን ብሔር የአንዱን ቋንቋ ተናጋሪ መጥፎነት እያንጸባረቀ መጥፎ ግንዛቤ እየሰጠ ካሳደገ ቤተሰቡን የዛ ቤተሰብና የዚኛው ቤተሰብ ምን እየሆነ ይመጣል? አይንና አፈር እየሆነ የሚመጣው እኮ። ይሄ እንዳይሆን ቤተሰብ ላይ ትልቅ ስራ መሰራት አለበት። ቢሩ አባአኩም ተበሩኩም አብናኡኩም። እኛ ለወላጆቻችን ጥሩ እየሰራን ጥሩ ሰሪ ሆነን ከተገኘን ልጆች ለእኛ ጥሩ ሰሪዎች ሆነው ይገኛሉ። ጥሩ ቤተሰብን ግንዛቤ ሰጠን ማለት ነው። ለቤተሰቦቻችን ተርቢያ ሰጠን የሚባለው ይሄ ነው። ሱብሃነላህ። አንድ አባት አንድ ልጅ ነበር ይላሉ። እንደችን ቂሷ ልንገራችሁና ጊዜ ካለኝ ልጨርስና አቆማለሁኝ። አንድ ሰው ነበረ። አባቱ ሲኖር ማሻአላህ እንደፈለገ ይናገራል፣ እንደፈለገ ቤቱን ያስተዳድር ነበረ። ጎጆው እያለ እርጅና መጣና ከእለታት አንድ ቀን ሚስቱ ትሞትበታለች። ሚስቱ ስትሞትበት የት ነው የሚሄደው? ያው ትልቅ ልጅ ነው የሚባለው፣ ትልቁ ልጁ ዘንድ ሂዶ ምን ሆነ? ተጧሪ ሆነ። ተግባሩ ተጧሪ ሆኗል። ሰውየው ግን ያ የድሮ ቤቱን የሚመራው አመለካከት ነው ያለው። ቤቱን ይመራል። ለምን ይህን ያደረጋችሁት? ሰላጃ ይህን ለምን አስገባችሁት? ይሄ ለምን እንደዛ አደረጋችሁትም እያለ ቤተሰቡን ያው አመራር ይሰጣል። የልጁ ቤት መሆኑ ረስቷል በል እዚጋ፣ ወይም ደግሞ ያው የድሮ ሞራሉ እንዳለ ነው። ከዛ ያው የሚስት ልጅ ምንድነው የምትባለው? ምራት አይደል? እሷ መቋቋም አልቻለችውም። ስለዚህ ታማክረዋለች። ማንን? ባሏን። ይሄ ሰውዬ እንዴት ነው እንደ ወዛ መዝም እያሉ አላስቀመጡኝም። ህይወታችን እንድንኖር ከተፈለገ ይሄን ሰውዬ ለምን የብቻቸው ቤት አንሰጣቸውም? ትላለች። ከእነሱ ቤት ልታወጣቸው ማለት ነው። የት እናድርገው? እላይኛው ከፎቅ በላይ ተጨማሪ የሚባሉ ቤቶች አሉ በዚህ በአረቡ ሀገር። እዛ ቢሆን ምግብ እያዘጋጀን ብንወስድላቸው እዛው እዛው ቢበሉ እኮ ይቻላል፣ እኛም ሰላም እንኖራለን። ይህን ለምን አላመጣችሁ? ለምን አስገባችሁ? ለምን ይህን አልተገዛም? ለምን ይህን እያሉ አላስቀመጡም? ስትለው ትክክል ነሽ ይላል ባል። ምን የላከው ምን አይፈራም አይደል? እሺ ብሎ አባትየውን ያማክረዋል። ይህን ብታደርግ እላይ ብትቀመጥ ምናምን ነገር ሲለው፣ ምን ነው ልጅ ሲለው፣ በላይ በታች ብሎ ለማሳመን ሞከረ አባቱን። አባትም አሁን አወቀ ትንሽ ያ ድሮ አባወራነቱ የቤት መሪነቱ ያለቀለት ጉዳይ ሚስቱ ከሞተች በኋላ ጡረታ ውስጥ መግባቱን ሲያቅ እንደማንም እሺ ይለዋል። እዛች ቦታ ሲቀመጥለት ምግቡን አዘገጃጅቶ ሄዶ አብሮ እዛ ይቀመጣል። ልጅም አይዞ አይዞ ብሎ አሳስቆ ምን ብሎ አጫዋውቶት ይመጣል በየቀኑ እየሄደ። ትንሽ ቆየት ሲል በሳምንት መዘየር ጀመረ ልጅ አባቱን።
ፊት እንዲለምድለት በየቀኑ ነበር። አሁን ቀስ ይላል በሳምንት አባቱ የሚዘይረው በሳምንት ነው። ከዛ ውጭ ስራው ነው መጥቶ ቤቱ ነው። እንዲሁ ሲል በአገልግል ንበላቸው ወይ በፕላስቲክ ምግብ የተዘጋጀ ብቻ ይሄድለታል አባትየው። ያችኑ እንግዲህ ቀማምሶ አሁን ይከርናታል። ቆየት ብሎ ያችን ይበላል። ከቀየሩለት ተቀየሩለት ካልቀየሩለት ያችን ይበላል። እንዲሁ እያለ ይቀጥላል። አንዳንድ ጊዜ ሰራተኛ አለች ደግሞ ሰራተኛው ሄጅና ይሄን አድርግ ትባላለች። እሷ ብቻ መላክ ጀመረች። እነሱ ጭራሽ መሄዱን ቀስ በቀስ እያቆሙ መጡ ይላል። እንዲሁ እያለ በአጋጣሚ ከዕለታት አንድ ቀን አባት ይታመማል፣ ይሞታል። ሲሞት ያው እንደ ማንኛውም ሬሳ ጣጥበው ይቀብሩታል። ከቀበሩ በኋላ አባቱ ነበረባት ዶርም ክፍል ልጅ ሲገባ ያቺ ምግብ ትቀርብበት የነበረች ምግብ የሆነች ትንሽ ፕላስቲክ ናት የምትከድ እንዲያገልግል ያችን በደንብ የማትጸዳ ያው ጠረኗ እንኳ በደንብ ያልጠበቀች ያችን እቃ ሲያገኝ አባትየው ብድጋጎ ሊወረውራ ሲል ይሄ የሟች ልጅ ማለት ነው። የእሱ ልጅ ደግሞ ህፃን ልጅ አለ። ያችን አገልግል ያነሳታል፣ ያችን ፕላስቲክ እቃ ያነሳታል። ወደ አጣት ሲለው አልጥልም ይላል ልጁ። ለምን ሲለው ለምን እጥላለሁኝ፣ ነገ ነገ ወዲያ እኮ ደግሞ አንተ ታረጃለህ። አንተ ስታረጅ ስሸመግል በዚች አገልግል ነው እያመጣኸው ምግብ የማስቀምጥልህ ይለዋል። ሱብሃነላህ። አያችሁ ተርቢያው እዚህ ጋ። አሁን አባት ለልጅ አባት ለአባቱ የሰራውን ስራ በተዛዋሪ ለልጁ ልጅ ተርቢያ እየሰጠው ነው። ይሄ ልጅ ተብየው አባቱን እንዳልሆን አድርጎ የጦረው ልጅ ለልጁ ደግሞ የሰጠው ተርቢያ የተዛባ ነው። ነገም አንተ ስሸመግል አሮጊስ እኮ እንደዚህ እንዲያባታችን እንዲያያቴ እዚችው ክፍል ትመጣለህ፣ ከዚያም በዚች ነው ምግብ የሚመጣልህና አልጥላትም አለው። አለቀሰ ይሄ ልጅ አባትየው ማለት ነው፣ አባቱ የሞተበት አለቃቀሰ። አባቱ ከሞተ በኋላ ቢያለቅሰው ዋጋ አለው? ጥቅም አለው? የለውም። እዚህ ጋር ግን ለልጁ የሰጠው ተርቢያ የተዛባ ተርቢያ ነው። ነገ አንተም እንደዚህ ሆነህ እንደዚሁ በአገልግል እንደዚሁ በፕላስቲክ እየመጣልህ የዋላ ያደረ ምግብ ትበላልህ ነው። ይሄን ነው የማደርግልህ ነው እያለ ያለው። የሰጠው ተርቢያ እሱ ስለሆነ፣ ስለዚህ ለልጆቻችን የምንሰጠው ትምህርት ከኛ የሚያዩትን ነገር ነው የሚወስዱት። ሱብሃነላህ። የምናውቃቸው ብዙ ለወላጆቻቸው ክፉ የሆኑ ሰዎች ክፉነታቸው እዛው ዱንያ ላይ እየደረሰባቸው ነው፣ አኸራው ቀርቶ። የመጣው ተርቢያ እሱ ነዋ። ስለዚህ ቢሩ አባአኩም ተበሩኩም አብናኡኩም፣ ለአባቶቻችሁ ጥሩ ሁኑ፣ በጎ ሰሪዎች ሁኑ፣ ልጆቻችሁ ለእናንተ ያገለግሏችኋል፣ ጥሩ ይውሉላችኋልና። ተርቢያ ማለት ከተራው ትምህርት የተለየ ነው ብያችኋለሁ። በተግባር የምናሳያቸው ተርቢያ ነው። ስለዚህ በሌላ አባባል ከሰው ሴት ተቆጠቡ፣ የእናንተ ሴቶችም ከሰው ወንድ ይቆጠብላችኋልና። እናንተ ዝሙትን ቢኩል አንዋዒህ ከራቃችሁ ተርቢያችሁ ለሴቶቻችሁ ይተርፍና ሴቶቻችሁም ከእናንተ ከወንዶቻቸው ውጭ ወንድ አይመለከቱባችሁም፣ አያዩባችሁም፣ ታማኝነታቸውን አያጠፉባችሁም። ባልየው ዘልዛላ ከሆነ ሴትየዋ ምን እንደምትሆን ግልጽ ነው። ለመበቀል ብላ ትገባለች፣ ከዛ ዲኗን ኢማኗን ታጣለች እሷም እሱም እንደዛው። ስለዚህ ልጆቻችን ላይ ተርቢያችን የተስተካከለ ይሁን። አውቃለሁ ልጅ ማሳደግ ከባድ ነው፣ ዋጋ ያስከፍላል፣ ብዙ ውጣ ውረድ አለው። ይሁን እንጂ ግን በአግባቡ ከተወጣን ውጤቱን እዚሁ ዱንያ እናገኘዋለን። ወላሂ እኔ የሚገርመኝ ልጆች ጥሩ ሆነው ለወላጆቻቸው ጥሩ ሲሰሩ፣ ያው መቼም ጥሩ ተርቢያ አግኝተው ነው የሚመርቃቸው። ወላጅ ብቻ አይደለም አገር ነው የሚመርቃቸው። የከሌ ልጅ እኮ ማሻአላህ ተባረከላህ፣ ለአባቱ ክብሩ ብታውት እንዴት ነው አባቱ የሚያከብረው፣ አባቱ እንዴት ነው የሚወደው። በጣም ደስ የሚል ነው። አባቱን ወስዶ እኮ እንደዚህ አሳከመው፣ ገላገለው። አረ እንደው ልጅ አለ ያውጣል ነው የሚለው። በረካ አድርገው ይሄን ልጅ
እንደዚህ እየተባለ ሌላ ሁሉ ዱዓ ያደርግለታል። አባትየውማ አባት ነው፣ ያው በአባትነቱ ዱዓ ያደርጋል። አንዳንድ እንደው የሰውነት ባህሪ የወጣ ካልሆነ በስተቀር ልጁ ጥሩ ሰርቶለት ዱዓ የማያደርግ አይደለም። ልጁ ጥሩ ሳይሰራም ዱዓ ያደርግለታል። አንዳንድ የተረገሙ አባታቸውን ሊረግሙ ይችላሉ፣ ልጆቻቸውን ሊራገሙ ይችላሉ። ልጅ አትራገሙ። ልጅን መመረቅ አላህ ሂዳያ ይስጥህ ቁም ነገር ያስይዝህ ሐቁን ያሳይህ ነው የሚባለው እንጂ አጠፋ ብለን ከረገም ነው የባሰ ነው የሚመጣው፣ የባሰ ሆኖ ነው የሚመጣልህ። እና አንርገም። ተርቢያችን ልጅን በመመረቅ እንጂ በመራገም መሆን የለበትም። ልጅን በማመላከት እንጂ በማበላሸት መሆን የለበትም። ሁላችንም ወላጅ ለልጆች፣ ልጆች ለወላጆቻቸው ተጠቃቃሚ ሆነን ተርቢያችን የተስተካከለ ይሆን እላለሁኝ። ሀዛ ወላሁ አዕለም ወሰለላሁ ወሰለመ ዓላ ነቢይና ሙሐመድ ወዓላ አሊሂ ወሶሕቢሂ አጅማዒን ወሰላሙ ዓለይኩም ወረሕመቱላሂ።